በአዲስ አበባ ከተማ በኦሮሚያ ክልል አስተዳደር ይተዳደሩ የነበሩ ትምህርት ቤቶች የሚከፈላቸው አበል ከመደበኛ የተለየ መሆኑ በመምህራን ዘንድ ቅሬታ አስነሳም። የአዲስ አበባ ከተማ አስተዳደር ካቢኔ ሰኔ 7 2010 ዓ.ም ባካሄደው ስብሰባም በአዲስ አበባ ከተማ ውስጥ የኦሮሚያ ክልል ያስተዳድራቸው የነበሩ ጀነራል ታደሰ ብሩ፣ ጀነራል ዋቁ ጉቱ፣ ቡርቃ ዋዮና ጉራ ጉሪ አንደኛ ደረጃ ትምህርት ቤቶች ወደ ከተማ አስተዳደሩ ተዛውረው እንዲተዳደሩ ወስኗል። በውሳኔ መሰረትም ትምህርት ቤቶቹ ከሐምሌ 1 2010 ጀምሮም በአዲስ አበባ ከተማ አስተዳደር ስር ናቸው። በእነዚህ ትምህርት ቤቶች ያሉ መምህራን ታዲያ የአበል ክፍያቸው ከመደበኛው ክፍያ የ1200 ብር ልዩነት መኖሩ ትክክል አይደለም ሲሉ ስማቸውን መጥቀስ ያልፈለጉ መምህር ቅሬታቸውን ይገልጻሉ። አልሞቹ የሚባለው አንደኛው የሚከፍላቸው አለ፣ ከፍተኛ ደግሞ የሚከፍላለ። አዲስ አበባ ደግሞ ከኦልማ ተቀብሎ የሚከፍላቸው 29 መምህራኖች አሉ። ምሳሌ እና ልዩነቱ ቅድሚያ የትራንስፖርቱ እና የደሞዝ አይደለም፣ የትራንስፖርት እና ችቦም ያለው ቻ ላይ ነው ልዩነታችን። አልመቹ ያልኩት የአረብ ድርጅት ነው። አዲስ አበባ ደግሞ ከኦሮማ የተቀበላቸዋሉ የኦሮሚያ ትምህርት አስተማሪዎችን አዲስ አበባ ተቀብሎ እንዲከፍላቸው እየተደረጉ ያሉ ማለት ነው። 3000 የቤት ነው፣ 2000 ደግሞ የትራንስፖርት አላቸው። የአራቱ ትምህርት ቤቶች መምህራንን ደሞዝ በኦሮሚያ ክልልና አልመቱማ የተባለ መንግስታዊ ያልሆነ ድርጅት ይከፈላቸው እንደነበረ መረጃዎች ይጠቁማሉ። የመምህራን ቅሬታና አልመቱማ የተባለ ድርጅት ክፍያን በተመለከተ ለማጣራት አዲስ አበባ ትምህርት ቢሮ በተደጋጋሚ ስልክ ብንደውልም ምላሽ ማግኘት አልቻልንም። ትምህርት ቢሮ በጉዳዩ ዙሪያ ምላሽ ከሰጠን የምናቀርብ ይሆናል።